ስሜ ሀብታሙ ይባላል የምትወድ ከአዲስ አበባ የተደረገልኝ እኔ ገና ወደ 8-9 አመት አካባቢ በኑሮዬ በቃ የምሰራው ነገር አይሳካም እሰራለሁ ይበላሻል እሰራለሁ ይበላሻል የሆነ ነገር እቃ በገዛ እንኳን በ15 ቀን ውስጥ ተበላሽቶ ነው የማገኘው በቃ ወጪ ነው ጤነነቴ ላይ ራሱ ተጋጭቼ ሞተር ነበር ምንደው ተጋጭቼ ቢያንስ ወደ 6 ወር በክራንች ነበር ስንቀሳቀስ የነበረው በቃ እኖራለሁ እሰራለሁ የምሰራው ሁሉ በቃ ይባክናል ዝም ብሎ ባለትዳር ነኝ የአራት ልጆች አባት ነኝ እና በቃ የማደርገው ነገር የሚይዘው ነገር ሁሉ እንደተበላሸ ነው በኑሮዬ በቃ መጎሳቆል የማደርገው ነገር በቃ መበላሸት ሁሉም ነገር ከዛ ቢጨንቀኝ በቃ አኩኝ ቤት ለምሳሌ ጤና ጣቢያ ቤት ይሄ ነው የሚያምባላል ሄዳለሁ በቃ የዳንኩ ይመስለኝና በሚቀጠለው በ15 ቀን ውስጥ እንደገና ደግሞ ሌላ በሽታ ይነሳል አሁንም እንደገና ከፍተኛ ይዳለው እዛም ሲሄድ እንደዛ በቃ አዲስ አበባ ውስጥ አለ የተባለ ሐኪም ቤት ሄድኩኝ እዛም ለ15 ቀን እንተነለና መልሶ ታመማለሁ በቃ ግራ ቢገባኝ በቃ ያለቀስኩኝ ወደ 78 አመት ሙሉ በቃ መንከራተት ከሞት በቃ ከማይሆን በቃ እኔ እንጃ እኔ መግለጥ አልችልም በቃ የሞሆነው ነገር በቃ ራሴን አጥፋ አጥፋ በቃ ሙት ሙት ነው የሚለኝ ምንም ነገር ብሰራ ቢሆን የፈለገ ነገር ባደርግ አይሆንልኝም እና መጨረሻ ላይ ቻናል ከፍተን ስናይ ለምን እዚህ ቦታ አልሄድም አልኩኝና ጌስታውስ ስልክ ከጓደኞቼ ሰጡኝና ተቀብዬ ቀጥታ ደውዬ መጣሁኝ መጣሁኝና የእግዚአብሔር ሰውን አገኘሁኝ ጌስታውስ ገብቼ ምን እንዲሆንልህ ትፈልጋለህ አለኝ እኔ በቃ ያመኛል ውስጤ ጥሩ አይደለም እና በየ ገና ለሌላ ልናገር ስል አንድ ነገር ልንገራለኝ ጓደኛ ከዛሬ 7 አመት ጓደኛ እንትና የሚባል ታቋል አለኝ ኮንስትራክሽን ስሰራ አንተ በዛ ሰዓት ታቋል አለኝ አዎ አቋለሁ እና እሱ ጓደኛ እንትና የሚባለው በሎሚ አድርጎ ከሰጠ በኋላ ከዛን ቀን ጀምሮ በኑሮም በጤንነትም ሰላም አይደለም ትታከማለህ አትድንም ትታከማለህ አትድንም ትሮጣለህ አይሳካም አለኝ እውነት ነው አለ እንጸልያለን ይፈርሳል አለኝ ዋው ለጌታ ክብር ይስጥ ክብር ለኢየሱስ ይሁን አሜን መኖርን ያስቀጠለን ጌታ ለዘላለም የተባረከ ይሁን አሜን እውነት የእግዚአብሔር ሰውን በሕይወቱ በአገልግሎቱ በዘመኑ ሁሉ እግዚአብሔር ይባርከው አሜን በልጆቹ ይባረክ አሜን በሕይወቱ ዘመን የተባረከ ይሁን አሜን እና ከዛ ይፈርሳል አለኝ አሜን ብዬ እኔም ተመረከኩኝ ጸለልኝ ከዛ በኋላ በሽታ የለም ሐኪም ቤት የለም የቱ ጋር ነው ብትሉኝ አልነግራችሁ ማለት ምንም ነገር የለም ክብር የሚሰጥ ሁሉ ተነስተው በእግሮቹ ቆማል እግዚአብሔርን ተነስተው በጭብጨባ በልልታ ያከብረዋል ያመሰግነዋል እግዚአብሔር አምላካችን የተባረከ ይሁን እልልታ ያለው ሰው ከዚህ በላይ እልልታ ለጌታ ሃሌሉያ ድገሞ ባክ የነ መለከት ድገሞ ጨምርበት ባክ ድገሞ ይገባዋል ለኢየሱስ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ይገባዋል አሜን እስኪ አሜን እልልታ ለጌታ የሚደንቅ ንግግር ነው በሽታ የለ ህመም የለ ሐኪም ቤቱ ራሱ የቱ ጋር ነው ኢየሱስ ነው ክርስቶስ ነው የእግዚአብሔር ልጅ ነው ይገባዋል ክብር ከዚህ በላይ ክብር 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 ዛሬ ተረኛ እኔ ነኝ የሚል ሰው ዛሬ ተራው የኔ ነው የሚል ሰው እልልታ ለጌታ ያምጣ እግዚአብሔር ይባረክ ክብር ሁሉ ለኢየሱስ ይሁን አሜን ጌታ ይባረክ አሜን ጀቻችሁን ዘርጉ ለዘላለም በሉ ለዘላለም የእግዚአብሔር እጅ ላይ ነች የእግዚአብሔር ገና ከዚህ በላይ ታያለ አሜን በቤትህ
Amen. Tamra tay tapa. Amen. Ziyabir kafiragal. Amen. Tabar kal balut. Amen. Let's ana balut. Amen. Ulil thala geeta. Amen. Ziyabir ibarak, tabarak. Mende ne macharasha malik tibtas talalfo. Lemmiayi so. Anna ane mela. Christus. Ane mela mende no. Andi usanagar kalali maslal. Siunuar betno. Kabar setan. And you cut the time to go to the house. What do you think about the house? Look at the house. Belila, Mungert, not Allen. Oh, what you mean? You want to go to the house? But I'm not going to go to the house. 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 I'm not going Which is the best, but some toast, and that can be a bugaba, who let the shiver so shiver out. I know. Bezino Rodamo, who let shiver so shiver? He kept that. And now Kazank and Jamro met down, this house are of good. Xavier so cuts a lay linguala, salam honye, you bet a sabin, Nuru, and Basalam Yamaron, Xavier Lazalan Mitavarako. And now an emelo, and then he Saita work, Talat. በተለያየ መንገድ ወጪ ያስወጣችሁ በተለያየ ነገር እንትን ያደረጋችሁ ያላችሁ ሰዎች ካላችሁ ወደ እግዚአብሔር ቤት ኑ በእውነት ፈውስን ታገኛላችሁ መዳን ይሆንላችኋል በኢየሱስ መዳን ይሆንላችኋል ጌታን አክብሩልኝ እግዚአብሔር ይባረክ ጌታን አመስግኑ ወንድሜ በጣም ለጌታ ልቡን የሰጠ ልቡ የተሰበረ ሰው ነው እግዚአብሔር አምላክ ስለ ወንድማችን እግዚአብሔር አምላክ የተባረከ ይሁን ያጨበጨባችሁ ሽኝ ተባረክ ወንድሜ እግዚአብሔር ይባረክ Oh, hallelujah. Facebook gets achinen Prophet Derese Laqo Hizbar Anointing TV yemilawun like na follow yadrugu. Endihum YouTube channel achinen Anointing TV channel yemilawun subscribe yadrugu. Bayegizew yemenelaqachon yetelayu videochen didersu yedewul meleketon ichanu.